የእንግሊዝ ፕሪሚየር ሊግ ጨዋታዎች ትላንትናም እንደዚሁ ቀጥለው ተደረገው ነበር። አስቀድሞ የተደረጉ ጨዋታዎች መካከል አርሰናልና በርንሊ ያደረጉት ጨዋታ 0-0 ተጠናቋል። የአሰልጣኝ ሚካኤል አርቴታ ቡድን በአራት ተከታታይ የውድድር ጨዋታዎች ላይ ጎል ማስቆጠር አልቻለም። ይሄም ደግሞ ከታሳሰረው 2005 በኋላ አስከፊ የሚባለው ነው። በአውሮፓውያን አቆጣጠር ከታሳሰረው 2005 በኋላ አስከፊ የሚባል ጉዞ ነው ማለት ይቻላል። በርንሊ ከዚህ በፊት የምናውቀውን የተለመደውን በርንሊን ያሳየን በጣም በጥብቅ መከላከል የሚከላከል በረጃጅም ኳሶች ደግሞ ለተጋጣሚ ጎል ክልል ለመድረስና ጎሎችን ለማስቆጠር የሚሞክር ቡድን እንደነበር ትላንትናም ተመልክተናል። ክሪስታል ፓላስና ሊቨርፑል ያደረጉት ጨዋታ በሊቨርፑል 3-1 አሸናፊነት ሲጠናቀቅ ቨርጅል ቫንዳይክ በ8ኛው ደቂቃ ከማዘን የተሻገረን ኳስ በግንባሩ ገጭቶ አስቆጠረ። አሌክስ ኦክስሌድ ቻምበርሌን 32ኛ ደቂቃ እንደዚሁም ደግሞ 89ኛው ደቂቃ ላይ ፋቢኒዮ ከፍጹም ቅጣት ምት ጎል አስቆጠሩ። 59ኛ ደቂቃ ላይ ኦድሰን ኤድዋር ዥን ፊሊፔ ማቴታ ሊያገባው የሚችለውን ኳስ አቀብሎት ጎል አስቆጥሮ እንደዚሁ ክሪስታል ፓላስ በዜሮ ከመሸነፍ የዳነበትን ጎል አስቆጥሯል። በዚህ ጨዋታ ላይ ቨርጅል ቫንዳይክና አሌክስ ኦክስሌድ ቻምበርሊን ያስቆጠሯቸውን ጎሎች አመቻችቶ ያቀበለው ወይም ደግሞ አሲስት ያደረገው አንዲ ሮበርትሰን ነው። ይህም ተጫዋች ትላንትና ሁለት አሲስቶችን ማድረጉን ተከትለው ከ2017 18 የውድድር ዘመን ጀምሮ 43 አሲስቶችን በፕሪሚየር ሊጉ አስመዝግቧል። ይህም ደግሞ ከቡድን አጋሩ እና ብዙ አሲስቶችን ያደርጋል ተብሎ ከሚደነቀው ትሬንት አሌክሳንደር አርኖልድ ጋር እኩል እንዲሆን አድርጎታል። ኬቪን ደብራይን ብቻ ነው እነዚህ ሁለት ተጫዋቾች የሚበልጣቸው ና የርገን ክሎፕ ለአሸናፊነታቸው ሚስጥር የእነዚህ ሁለት ተጫዋቾች አስተዋጽኦ ትልቅ ነው ማለት ይቻላል። ሌስተር ሲቲ ና ብራይተን ያደረጉት ጨዋታ 1-1 ተጠናቋል። ቼልሲ ና ቶተናም ደግሞ ያደረጉት ጨዋታ ተጠባቂው የለንደን ደርቢ ጨዋታ በቼልሲ 2-0 አሸናፊነት ተጠናቋል። ሀኪም ዚየክ 47ኛው ደቂቃ ላይ እንደዚሁም ደግሞ ቲያጎ ሲልቫ 55ኛ ደቂቃ ላይ ጎሎችን አስቆጥሯል። ሀኪም ዚየክ ያስቆጥራት ጎል እጅግ በጣም ድንቅ የምትባል አይነት ጎል ነች። ውጤቶቹን ተከትሎ ሲቲ አሁንም በ57 ነጥብ ሊጉን ይመራል። ቅዳሜ ዕለት ከሳውዝሃምተን ጋር አቻ እንደተለያየ እናስታውሳለን። ሊቨርፑል በ22 ጨዋታዎችን አድርጎ 48 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ቼልሲ ከ24 ጨዋታዎች 47 ነጥቦችን ይዞ ሶስተኛ ደረጃ ላይ ሲገኝ፣ ማንቸስተር ዩናይትድ 38 ነጥቦችን አሉት አራተኛ ደረጃ ላይ ይገኛል። ዌስትሃም፣ አርሰናል ና ቶተናም ደግሞ አምስተኛ፣ ስድስተኛ ና ሰባተኛ ያሉ ደረጃዎችን ይዘዋል። ግን ያላቸው የነጥብ ጥግግት አሁንም ለዚህ ለቶፕ ፎር ይዞ ለማጠናቀቅ ወይም በቀጣይ የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃ ለማግኘት የሚደረጉ ፉክክር ከወዲሁ አጓጊ እንዲሆን አድርጎታል። በስፔን ላሊጋ ትናንትና ጨዋታዎች ተደርገው ነበር፣ ግን ያልተጠበቀና ብዙዎችን ያስገረመ ውጤት የሪያል ማድሪድ ውጤት ነው። ሪያል ማድሪድ በሜዳው ኤልቼን አስተናግዶ በቀላሉ ያሸነፍበታል ተብሎ ሲጠበቅ የነበረውን ጨዋታ 2-2 አጠናቋል። እንደውም በጣም ተቸግሮ ነበር ሪያል ማድሪድ 2-0 ሁላ እየተመራ ነበር። ሉካስ ቦዬ ና ፔሬ ሚያ 42ኛው ና 76ኛው ደቂቃ ላይ ባስቆጠሯቸው ጎሎች ኤልቼ ጨዋታውን 2-0 ይመራ ነበር። ግን ሉካ ሞድሪች 82ኛው ደቂቃ ላይ ከፍጹም ቅጣት ምት እንደዚሁም ደግሞ ኤደር ሚሊታዮ 92ኛ ደቂቃ ላይ በግንባሩ ገጭቶ ያስቆጠሯቸው ጎሎች የካርሎ አንቸሎቲ ቡድን በሜዳው እንዳይሸነፍ አደርገውታል ማለት ይቻላል። ድለቢሶችም ነበሩ ማድሪዶች እንደነበራቸው ጫና እና እንደመኩሯቸው ኳሶች ጎሎችን ማስቆጠር አለመቻላቸው ድለቢስ ያደረጋቸዋል። ካሪም ቤንዜማ በዚህ ጨዋታ ላይ 33ኛ ደቂቃ ላይ ፍጹም ቅጣት ምት ሰጥቷል። ይህም ደግሞ በሪያል ማድሪድ ተጫዋችነት ታሪኩ የሳተው የመጀመሪያ ፍጹም ቅጣት ምት ነው እና እጅግ በጣም አስደናቂ የሚባል የፍጹም ቅጣት ምት ማስቆጠር ክብረ ወሰን እንደነበረው በዚህ መመልከት ትችላለህ። ሉካ ሞድሪች ደግሞ ያስቆጠራት የፍጹም ቅጣት ምት ጎል በላሊጋው ለሪያል ማድሪድ ያስቆጠራት የመጀመሪያ የፍጹም ቅጣት ምት ጎል ሆናለች። አላቬዝና ባርሴሎና ያደረጉት ደግሞ ጨዋታ በባርሴሎና 1-0 አሸናፊነት ሲጠናቀቅ ፍሬንኪ ዲዮንግ ነው 87ኛ ደቂቃ ላይ ጎል ያስቆጠረው። ሪያል ሶሴዳድ ና ሄታፌ ደግሞ ያደረጉት ጨዋታ በሄታፌ በ0-0 ተጠናቋል። ሪያል ሶሴዳድ ወደ ሪያል ማድሪድ ሊጠጋ የሚችልበት እድል እንደዚሁ አምክኗል። ምናልባት ሪያል ማድሪድ ነጥብ መጣሉን ተከትሎ ሴቪያ ይበልጥ ያለውን ልዩነት እንዲያጠብ አድርጎታል። አሁን በሴቪያ ና በሪያል ማድሪድ መካከል ያለውን ልዩነት 4 ነጥቦች ብቻ ሆኗል እና ከወዲሁ የካርሎ አንቸሎቲ ቡድን መንቃት ማይችል ከሆነ ዋጋ ሊከፍል የሚችልበት ውጤት ወይም ደግሞ ዋጋ ሊከፍል የሚችልበት የውጤት ማጣት ጉዞ ላይ ነው የሚገኘው። በጣሊያን ሴሪያ ናፖሊ ና ሳለርኒታና ያደረጉት ጨዋታ በናፖሊ 4-1 አሸናፊነት ተጠናቋል። ሮማ ከሜዳ ውጭ ኢምፖሊን 4-2 አሸንፏል። ካግሊያሪ ና ፊዮረንቲና 1-1 ሲለያዩ ተጠባቂ የነበረው የሚላን ና የዩቬንቱስ ጨዋታ 0-0 ተጠናቋል። ይህ ጨዋታ ግን ውጤቱ የማይገልጸው ጥሩ የሚባል ፉክክር የታየበት ጨዋታ ነው ማለት ይቻላል። ሚላን በጨዋታው ላይ በተወሰነ ደረጃ ብልጫ ቢኖረውም በዩቬንቱስ በኩል ፌዴሪኮ ኬዛ የጉልበት ጅማት መበጠስ ጉዳት አጋጥሞት እንደዚሁ የቀዶ ጥገና አድርጎ ነበርና እሱን ቢያንስ እስከ 7-8 ወራት ድረስ ዩቬንቱስ እንደማያገኘው ተረጋግጧል። አፍሪካ ዋንጫ የተለያዩ ጨዋታዎች ትላንትና ተደርገው ነበር። የዚህ የጥሎ ማለፍ ጨዋታዎች ትላንትና መደረግ ጀምረው ነበር። ሁለት ጨዋታዎች ነበሩ የተደረጉት ቡርኪና ፋሶና
እንደዚሁ ጋቦን ያደረጉት ጨዋታ ነበር። ከዛ በተጨማሪ ደግሞ ናይጄሪያና ቱኒዚያም እንደዚሁ ያደረጉት ጨዋታ ነበር። ቡርኪና ፋሶና ጋቦን ያደረጉት ጨዋታ 1 ለ1 ነበር መደበኛው የጨዋታ ክፍለ ጊዜ። እንደዚሁ ደግሞ ጨማሪውም ሰዓት በተመሳሳይ 1 ለ1 ተጠናቆ በመለያ ምት ቡርኪና ፋሶ 7-6 አሸንፋ ወደ ሩብ ፍጻሜ መቀላቀሏን እንደዚሁ አሳውቃለች። የአሰልጣኝ ካሙማሉ ቡድን ቡርኪና ፋሶ በጨዋታው የመጀመሪያ ደቂቃዎች ላይ ጥሩ የሚባል እንቅስቃሴ ነበር አድርጎ የነበረው። ወደፊት በመሄድና የጎል ድሎችን በመፍጠር በኩልም የተሻለ ቡድን እንደነበር መመልከት ይቻላል። 18ኛ ደቂቃ ላይ ሲድኒ ኦቢሳ በሰራው ጥፋት ፍጹም ቅጣት ምት አግኝቶ ነበር፣ ግን የአስቶን ቪላው የመስመር አጥቂ በርትራን ትራውሬ በትናንትናው ጨዋታ ላይ የኔ ፍጹም ቅጣት ምት ሳይጠቀምበት ቀርቷል። የጎሉ አግዳሚ ነበር የመለሰበት። 28ኛ ደቂቃ ላይ ደግሞ ይህንን ስህተቱን የካሰች በጣም ቆንጆ የምትባል አይነት ጎል ከሳጥን ውጭ ያስቆጥሯል። በእርግጥ የጋቦኑ ግብ ጠባቂ ከግብ ክልሉ ወጥቶ ያንን ኳስ አስጥላለሁ ብሎ የሞከረበትን መንገድ ለዚህ ተጫዋች ጎል ማማር አስተዋጽኦ አበርክታለች ማለት ይቻላል። ዳንጎ ኡታራ ነበር ለትራውሬ ኳሱን አመቻችቶ በማቀበሉ በኩል ለቡድኑ አሸናፊነት ለቡድኑ ቢያንስ ወደ ቀጣዩ ዙር ማለፍ የበኩሉን አስተዋጽኦ ማበርከት የቻለው። በዚህም ውጤት 1-0 የመራች ቡርኪና ፋሶ የጨዋታው አብዛኛው ክፍለ ጊዜ ሄዷል። ግን በጨዋታው ሂደት ውስጥ የጋቦን ብሔራዊ ቡድን እዛው ጨዋታ ውስጥ እያየኸው ሲያደግ ወይም ደግሞ እዛው ጨዋታውን አዳፕት አድርጎ ጨዋታውን ለመቆጣጠርና የበላይነት ለመውሰድ ሲሞክር ተመለከት ነበር እና ወደ አደጋ ቀጠናም በመድረሱ በኩል የተሻለ ቡድን ይመስል ነበር። ግን ጎል ለማስቆጠር ወይም ደግሞ ቢያንስ ይሄ የመጀመሪያው ትክክለኛ ሊባል የሚችል አይነት የግብ አደጋ በመፍጠሩ በኩል 42ኛ ደቂቃን ድረስ መጠበቅ ነበረባቸው። አሮን ቦፔንዛ ጎል አስቆጥሮ ነበር፣ ነገር ግን ኦፍሳይድ ተብሎ ተሽሮበታል። ኳሱን ሲቀበል ከጨዋታ ውጭ በሆነ አቋቋም ላይ ነበር በሚል ነው ይህ ጎል የተሻረው። ከረፍት መልስ ጋቦኖች ቅያሬዎችን ቢያደርጉም በመከላከሉም ሆኖ በማጥቃቱ በኩል እየተደራጀ የሚባል አይነት ቡድንን አይደለም የሚያሳዩን። ምናልባት 67ኛ ደቂቃ ላይ ደግሞ ያው ሲድኒ ኦቢሳ ቅድም በርትራን ትራውሬ መከነውን ኳስ ጥፋት ሰራ ያለው ተከላካይ በድጋሚ በርትራን ትራውሬ ላይ ጥፋት በመስራቱ ምክንያት እንደዚሁ በሁለተኛ ቢጫ ካርድ ከሜዳ ወጥቶ ነበር እና ይሄ የጋቦንን የአጠቃላይ መከላከል አደረጃጀት ያፈርሰዋል ተብሎ ሲጠበቅ ሌላ ኢንስፓይሬሽን፣ ሌላ መነሳሻ ነጥብ ነው የሆናቸው እና ከዚያ በኋላ ጋቦኖች ከዚህ ጨዋታ ያው በዚህ በዘጠና ደቂቃው ቢያንስ የሆን ነገር ይዞ ለመውጣት ጨዋታውን ወደ ጭማሪ ሰዓት ለመውሰድ ወደ መለያ ምት ለመውሰድ ጫና አድርገው መጫወት ጀመሩ። ጎሎችን ለማስቆጠር እድሎችን መፍጠር ጀመሩ። በጨዋታው መጠናቀቂያ ደቂቃ ላይ ያው ከማዘን የተሻ ማችን ኳስ ብሩኖ ኢኩዌሌ የጋቦን ብሔራዊ ቡድን አምበል በብሩኖ ኢኩዌሌ ማንጋ በግንባሩ ሲገጨው አዳማ ጊራ በራሱ ላይ አስቆጥሮት 1-1 ሆኖ ጨዋታው በዚህ ውጤት መደበኛ የጨዋታ ክፍለ ጊዜ በዚህ ውጤት ነበር የተጠናቀቀው። ግን ቡርኪና ፋሶች የጋቦንን በቁጥር መጉደል እንደዚሁም ደግሞ በመከላከሉ አደረጃጀት የተረጋጋ አለመሆን ሊጠቀሙበት አልቻሉም። እንደውም ከዛ በኋላ 3 ግልጽ የሚባሉ የጎል አጋጣሚዎችን አግኝተው ቢያንስ 3 ግልጽ ሊባሉ የሚችሉ የጎል አጋጣሚዎችን አግኝተው ሳይጠቀሙባቸው ቀርተዋል እና ይህ በጣም ይሄ አባካኝነታቸው ኋላ ላይ ዋጋ ሊያስከፍላቸው ይችል ነበር። ምናልባት ቡርኪና ፋሶ ከውድድሩ ተሰናብታ ቢሆን ኖሮ እነዛ ያባከኗቸው ኳሶች የራሳቸውን የሆነ አስተዋጽኦ ይኖራቸው ነበር። ጭማሪ ሰዓቱም እንደዚሁ ያለ ጎል 1-1 በመጠናቀቁ መለያ ምት ተሰጥቶ ነበር። ሁለቱም ቡድኖች 9-9 የመለያ ምት አግኝተው ነበር። ግን ቡርኪና ፋሶች 2 የመለያ ምቶችን ሲስቱ ጋቦን 3 የመለያ ምቶችን በመሳቱ የጋቦን ብሔራዊ ቡድን ተጫዋች 3 የመለያ ምቶችን በመሳታቸው ምክንያት እነሱ ወድቀው ቡርኪና ፋሶ ወደ ሩብ ፍጻሜ እንድታልፍ ሆኗል። ምሽት 4 ሰዓት ላይ ደግሞ የተደረገው የናይጄሪያና የቱኒዚያ ጨዋታ ቱኒዚያ 1-0 አሸንፋበታለች። ዩሲፍ ምሳክኒ 47ኛ ደቂቃ ላይ አስደናቂ የሚባል ጎል ከሳጥን ውጭ አስቆጥሮ ነበር። ይህ ጨዋታ ከመደረጉ አስቀድሞ ዘ ባትል ኦፍ ኢግልስ እያሉት ነበር፣ ወይም ደግሞ የንስሮቹ ፍልሚያ እያሉት ነበር። ምክንያቱም ናይጄሪያም ሱፐር ኢግልስ ነው የሚባሉት የቱኒዚያ ብሔራዊ ቡድን ተጫዋቾች፣ አጠቃላይ የቱኒዚያ ብሔራዊ ቡድን ደግሞ ሌላኛው መጠሪያ ወይም ደግሞ ተቀጽላ ስሙ የካርቴጅ ንስሮች ነው እና የሁለቱ ንስሮች ፍልሚያ በካርቴጅ ንስሮቹ አሸናፊነት ተጠናቋል። ከጨዋታው አስቀድሞ ብዙ የተባለለት የኦግስቲን ዩጋቦን ቡድን ናይጄሪያ ድክመቱ በዚህ ጨዋታ ላይ ሊጋለጥ እንደሚችል አንዳንድ አካላት ሲገምቱም ነበር። በተለይ ደግሞ ናይጄሪያ በትክክል አልተፈተነችም። የናይጄሪያ ተጫዋቾች ትተዋቸው የሚሄዱ ስፔሶች
ተጫዋቾች በሚገባ የሚጠቀማቸው ቡድን ከተገኘ ናይጄሪያ ልትቀጣ ልትሸነፍ የምትችልበት አጋጣሚ ይኖራል በሚል ከጨዋታው ጅምር አንስቶ አስተያየቶች ሲሰጡ ነበር። ግን ብዙዎች ናይጄሪያ በተለይ በዚህ በምድብ ማጣሪያ ላይ የነበራት አስደናቂነትን አንስተው ምናልባት በዚህ ይህንን ጨዋታ ቀለል አድርጋ ታልፋለች የሚል ነገር ነበር ሲነገር የነበረው። የቱኒዚያ ብሔራዊ ቡድን ደግሞ በዚህ በኮቪድ መታመሱ ደግሞ ራሱን የቻለ ሌላ ለናይጄሪያ ጨዋታው እንድታሸንፍ ግምት እንድትሰጥ የሚያደርግም አጋጣሚ ነበር። ምናልባት ከጨዋታው አስቀድሞ የቡድኑ 10 አባላት ማለትም 9 ተጫዋቾች እና ዋናው አሰልጣኝም ጭምር ይሄ ሞንድር ካባየርም ጭምር በዚህ ጨዋታ ላይ መገኘት አልቻሉም ነበር በኮቪድ ምክንያት እና የሳቸው ምክትል የሆኑት ጃሌል ካድር ነበሩ ይህንን ጨዋታ ሲመሩ የነበሩት። ግን የተደራጀ ይመስል የነበረው ቡድን በመከላከልም ሆነ ይሄ በማጥቃቱ በኩል የተደራጀ የሚባል እንቅስቃሴ ሲያደርግ የነበረው ቡድን የሙሉ የሆነው የናይጄሪያ ብሔራዊ ቡድን ሳይሆን በኮቪድ የተመታ ወይም ደግሞ በኮቪድ ብዙ አባላቱ የተጠቁበት ከዛ በተጨማሪ እንደውም በምድብ ጨዋታዎች ላይ አሳማኝ ብቃትን አላሳየም በሚል ሲተች የነበረው የቱኒዚያ ብሔራዊ ቡድን ነበር። ምናልባትም ገና በጨዋታው ጅምር ላይ መሪ የሚሆንበትን እድል አግኝቶ ነበር። ዊልፍሬድ እንዲዲ ነው ያንን ኳስ የመለሰበት። ሙንታሳር ታልቢ የተባለ የቱኒዚያ ተከላካይ ግልጽ የሚባል አጋጣሚ አግኝቶ ወደ ጎል የመታውን ኳስ ዊልፍሬድ እንዲዲ ከመስመር ላይ አውጥቶበታል እና የመጀመሪያው አጋማሽም 0-0 በሆነ ውጤት ነበር የተጠናቀቀው። ቱኒዚያዎች ወደ ራሳቸው ጎል ክልል አፈግፍገው በጋራ በመከላከልና በፈጣን መልሶ ማጥቃት የናይጄሪያ ተጫዋቾች የሚተዋቸውን ክፍት ቦታዎች በመጠቀም ነው ለማጠቃት ሲሞክሩ የነበረው። ያም ነገር ተሳክቶላቸዋል ማለት ይቻላል። በተለይ ደግሞ በሁለተኛው አጋማሽ የመጀመሪያዎቹ ደቂቃዎች ላይ የፈጠሩት ጫና ዋጋ ከፍሏቸዋል። ዩሱፍ ምሳክኔ ከሳጥን ውጭ አክረሮ የመታት ኳስ የግብ ጠባቂው ማዱካ ኦኮዬን እጅ አልፋ ጎል ሆናለች እና ምናልባት ግብ ጠባቂው ከዚህ የተሻለ ነገር ማድረግ አይችልም ነበረ ብለን እንድጠይቅ ያደርጋል። ኳሱ የተቆጠረበት መንገድ ስትመለከት ምናልባት ከዚያ የተሻለ ነገር ማድረግ ቢችል ያ ኳስ ላይ ቆጠር የሚችልበት መንገድ ነበር ማለት ይቻላል። ምናልባት በዚህ ጨዋታ ላይ ሌላ ትኩረት ሲሰብ የነበረው ነጥብ የአሌክስ ዮቢ ጉዳይ ነው። አሌክስ ዮቢ 59ኛ ደቂቃ ላይ ክሌቼ ይሄናቾ ነው የሌስተር ሲቲውን አማካኝ የሌስተር ሲቲውን አጥቂ ቀይሮ ገባ። በአጠቃላይ ሜዳ ውስጥ የቆየ በጣም ላጭር ደቂቃ ነው። ሁለት ጊዜ ብቻ ነው ኳስ የነካው። ሁለት ጊዜ ጥፋት ሰራ። ሁለት ጊዜ ደግሞ በአንድ ለአንድ ግንኙነቶች በተጋጣሚ ተጫዋቾች በቱኒዚያ ብሔራዊ ቡድን ተጫዋቾች ተበለጠ ወይም ደግሞ ተረታ። 65ኛ ደቂቃ ላይ ምሳክኒ ላይ በሰራው ጥፋት በቀይ ካርድ ወጣ። በቀጥታ ቀይ ካርድ ነው የወጣው እና ለቡድኑ ሌላ ኪሳራ ነው የሆነው ማለት ይቻላል። ቡድኑ በጎዶሎ እንዲጫወት በእርግጥ ጎሎ የተቆጠረው አሌክስ ዮቢ ወደ ሜዳ ከመግባቱ በፊትም ቢሆን ምናልባት ናይጄሪያ በጎዶሎ ባትጫወት ኖሮ 11-11 ቢሆኑ ኖሮ አሰልጣኙ ቅያሬዎችን ለማድረግ የተለያዩ ታክቲካል ኤክስፐሪመንቶችን ለመስራት እድል ይሰጣቸው ነበር። ግን አሌክስ ዮቢ ያን ነገር በጣም ደግሞ ይሄ በቸልተኝነት የሰራው አይነት ጥፋት እንደሆነ ትመለከታለህ እና ዳኛው የሰጡት ቀጥታ ቀይ ካርድ በትክክልም የሚገባው አይነት ነው ማለት ትችላለህ። ጨዋታው በዚህ ውጤት ተጠናቆ የካርቴጅ ንስሮቹ ለአራተኛ ተከታታይ ጊዜ ለአፍሪካ ዋንጫ ሩብ ፍጻሜ ማለፋቸውን አረጋግጧል። በእርግጥ ከዚህ በፊትም በዚህ በአፍሪካ ዋንጫ የጥሎ ማለፍ ጨዋታ ላይ ተገናኝቶ ነበር፣ ወይም በመጀመሪያው ዙሮ የጥሎ ማለፍ ያን ጊዜ 16 ቡድኖች ስለነበሩ የሚሳተፉት በሩብ ፍጻሜ ላይ እንደዚሁ ተገናኝተው ነበረ። ንስሮቹ የካርቴጅ ንስሮቹ አሸንፈው ናይጄሪያን ጥለው ነበረ ወደ ቀጣዩ ዙር ማለፍ የቻሉት ና ያን ጊዜ ራሳቸው ባስተናገዱት ውድድር ሻምፒዮን እንደነበሩ ይታወሳል። አሁን ላይ ደግሞ በመጀመሪያው ዙር በአፍሪካ ዋንጫ የመጀመሪያው ዙር የጥሎ ማለፍ ጨዋታ ላይ ከናይጄሪያ ጋር ተገኝተው ናይጄሪያን አሸንፈው ወደ ቀጣዩ ዙር አልፈዋል ና ያንን ታሪክ ሊደግሙት ነው ወይ ሻምፒዮን የሚሆኑበትን ታሪክ ይደግሙታል ወይ የሚለው ነገር የሚጠበቅ ነው የሚሆነው። ቅዳሜ ዕለት ከቡርኪና ፋሶ ጋር ጨዋታቸውን ያደርጋሉ። ዛሬ እንደዚሁ የአፍሪካ ዋንጫ ጨዋታዎች ቀጥለው ይደረጋሉ። ጥሎ ማለፍ ዙር ጨዋታዎች ጊኒ ከጋምቢያ ምሽት 1 ሰዓት ላይ ይጫወታሉ። ኮሞሮስ ከካሜሩን ደግሞ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ጊኒ ከምድብ 2 ሁለተኛ ሆና ነው ያለፈችው በ4 ነጥብ። ጋምቢያ ደግሞ በአንጻሩ ከምድብ 6 እሷም ሁለተኛ ሆና ብታልፍም 7 ነጥብ ይዛለች። ምናልባት በዚህኛው ውድድር ላይ በጣም ሰርፕራይዚንግ ቡድኑ ወይም ደግሞ ይሄ ለብዙዎች አስገራሚ የሚባለው ቡድን የጋምቢያ ብሔራዊ ቡድን እንደሆነ ተመልክተናል። ባለህ አቅም ልክ ወይም ደግሞ ያለህን አቅም አጥንተህ ባለህ አቅም ልክ የማሸነፊያ መላ ማዘጋጀት የሚችል አሰልጣኝን በመቅጠር ለዛ አሰልጣኝ በቂ ጊዜና ትዕግስት ከሰጠው ውጤት ማምጣት እንደሚችል የጋምቢያ ብሔራዊ ቡድን ለእኛ ለኢትዮጵያ ብሔራዊ ቡድንም ለኢትዮጵያ እግር ኳስም ጭምር ትልቅ ማሳያ ነው። በብሔራዊ ቡድን ደረጃ ብቻ ለክለቦቻችንም ጭምር ምክንያቱም አሰልጣኝ በአመትና በ2 አመት የሚቀያየሩ ክለቦች ነው ያሉን እና
በእንደዚህ አይነት ደሞ ሁኔታ ቡድን ገንብታ ውጤት ለታመጣ አትችልም። የይድረስ አይነት ቡድንን ነው የምንመለከተው። ቡድኖች ቶሎ ሲፈርሱ ቶሎ ሲገነቡ ነው የምንመለከተውና ይሄም ደሞ የረጅም ጊዜ ተጽኖ በራይ ቡድናችን ላይ አሉታዊ በሆነ መልኩ እንዳደረ በዚህ በአፍሪካ ዋንጫው ላይ የተመለከተን ይመስልኛልና አጠቃላይ የኢትዮጵያ እግር ኳስን የሚመሩ አካላት ጋምቢያ እንዴት ነው ወደዚህ ወደ አፍሪካ ዋንጫ የመጣችው? እንዴትስ ነው በዚህ በአፍሪካ ዋንጫ ላይ ጥሩ ፐርፎርማንስ ታደርጋለች የሚለውን ነገር ቢቃኙት የተሻለ የሚባል ነገር ማግኘት ይችላሉ የሚል እምነት አለኝ። ምናልባት የጋምቢያ ብሔራዊ ቡድን ደግሞ አሰልጣኝ ቶም ሴንትፊት መሆናቸው፣ ቶም ሴንትፊት ደግሞ ከዚህ ቀደም የኢትዮጵያ ብሔራዊ ቡድን የማሰልጠን ታሪክ እንዳላቸው ደግሞ ስታውቅ የዛሬ ምሽቱን ጨዋታ ይበልጥ ትኩረት ሰጥተ እንድትመለከተው ያደርጋል። ከዚህ ጨዋታ አስቀድሞ ግን ይሄ ከጊኒ ጋር ከሚደረገው ጨዋታ ግን አስቀድሞ የጋምቢያ አሰልጣኝ ቶም ሴንትፊት ስድስት ተጫዋቾቼ አንድ ክፍል ውስጥ ነው የሚተኙትና አንድ መጸዳጃ ቤት በጋራ ነው የሚጠቀሙት ተነቀናል የሚል በጣም አስደንጋጭ ሆነ አስተያየትን ሰጥቷል። ምናልባት እውነት ከሆነ ለአስተናጋጇ ካሜሩን መጥፎ የሚባል ምስል እንደሚሰጠው በርግጥ ከዚህ የተለያዩ ብሔራዊ ቡድኖችም ከዚህ ከመስተንግዶ ጋር በተያዘ ከለምምድ ሜዳ ጋር በተያዘ ከጨዋታ ሜዳዎችም ጥራት ጋር በተያዘ ካሜሩን ላይ ብዙ ጥያቄ ብዙ ቅሬታ እያነሱ ነው የሚገኙትና ሳሙኤል ኢቶ የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ ከመጣ ከጥቂት ጊዜ በኋላ ነው የአፍሪካ ዋንጫው እየተስተናገደ የሚገኘውና ይህ ለሳሙኤል ኢቶ እንደ ትልቅ ውድቀትም ጭምር እየተቆጠረ የሚገኘው ለውድድሩ አዘጋጆችም ለራሱ ለካሜሩንም ለፖል ቢያ ሀገር ካሜሩንም ደካማ እንደሆን ማለት ይሄ መጥፎ የሚባል ምስል እንደጭሮባት እንደሚሄድ ወይም ደግሞ መጥፎ የሚባል ምስልን ከስቶባት እንደሚሄድ መናገር ትችላለህና ካሜሩን ይህን ነገር በፍጥነት ማስተካከል ይጠበቅባታል። ኮሞሮስና ካሜሩን በሚያደርጉት ደግሞ ጨዋታ ላይ ኮሞሮስ 12 ተጫዋቾቿና የቡድን አባሎቿ ማለትም ይሄ ዋናው አሰልጣኝንም ጨምሮ በኮቪድ በመያዛቸው ምክንያት በዚህ ጨዋታ ላይ እንደማይኖሩ ተረጋግጧል። ልክ ቱኒዚያ ከትላንትናው ጨዋታ አስቀድሞ እንደሆነችው ኮሞሮስም ሆናለች። ምናልባት ከኮሞሮስ ጋር ለየት የሚያደርገው ነገር ሁሉም ግብ ጠባቂዎቿ በቋሚነት የሚሰለፉም ተጠባባቂ ግብ ጠባቂዎቻቸውም በዚህ ጨዋታ ላይ እንደማይኖሩ መነገሩ ነው።